ማጥለያ ምንድን ነው በእንግሊዝኛ? ዛሬ ማር ቤት ይዣችሁ ልገባ ነው። ማጥለያ ምንድን ነው? መክተፊያ ምንድን ነው በእንግሊዝኛ? ጭልፋስ ታውቁታላችሁ? ኦኬ። አንዳንድ ጊዜ ቀላል የሚመስሉ ወይ ሁል ጊዜ እየተጠቀምንባቸው ግን ስሞቻቸውን እማናቃቸው ነገሮች አሉ። ስለዚህ የዚህ ወር ቻሌንጅ ስሞች ናቸው። ኦኬ፣ ዴይ ዋን ዛሬ ይጀምራል። በቀጥታ ልግባላችሁ። ዚስ ኢስ ቲቸር ንጉስ አል ቢ ባክ። ኦኬ፣ የመጀመሪያው መጣ። የመጀመሪያው ሄሎም ብዙ ቦታ ቦይለር የሚሉታ ቦይለር እንደ ቦይል ማፍለያ። ቦይለር ስንል ማፍለያ ነው። ኦፍኮርስ ቲ ሻይ ነው። ቲ ኬትል ይሉታል አንዳንድ ቦታ። ኢትስ ኬትል ሰም ኮል ኢት ኤሌክትሪክ ኬትል፣ ከሰል ላይ ምናምን ስለማይጣድ ራይት፣ ዊ ኮል ዳት ኤሌክትሪክ ኬትል። ኦኬ፣ ሃው አባውት ዲስ ዋን ኢትስ ብሌንደር፣ ብሌንደር እንላለን። ይሄንን ብሌንደር ላይክ ጁስ ምንም ምንም የምንፈጭበት ነው። ኦራይት ብሌንደር ብዙ ጊዜ ተለቅ ሲል ብሌንደርም ይባላል። ሚክሰር ደግሞ ይሉታል። ያው እንደ ማዋሃጃ ከሚለው ወስደን ነው ብሌንደር። ሃው አባውት ዲስ ዋን ኢት ኢዝ አ ዊስክ። ኢት ኢዝ አ ዊስክ የእንቁላል መምቻ ነው። ኦራይት ብፈልገው ምንድን ነው የምለው? የዚህን ነገር ስም ማወቅ አለብኝ። ዋና ዋናዎቹን ስለምሰጣችሁ ፕሊዝ በደንብ እዩት። ዊስክ ምን አለን? ኬትል፣ ብሌንደር፣ ዊስክ። ኦራይት ሃው አባውት ዚስ ሮል ፒን፣ ሮሊንግ ፒን። ብዙ ጊዜ መለዋ ምናምን ለመስራት ኦር እንግዲህ ኪችን ውስጥ ሴቶች የሆናችሁ ታውቁታላችሁ። ኦኬ ኢትስ ሮሊንግ ፒን ላይክ ፍላወር ኦር የፉርኖ ዱቄት እንትን አድርገን ራይት ጠፍጣፋ ለማድረግ ኦኬ፣ ዊ ኮል ዳት ሮሊንግ ፒን። ብዙ ጊዜ መክተፊያ ላይ ነው የምንጠቀምበት አይደል? መክተፊያ ላይ አድርገን። መክተፊያ ምንድን ነው በነገራችን ላይ? መክተፊያ ኧረ በለው፣ እውነተኛው ቻሌንጅ አሁን ነው። መክተፊያ ምንድን ነው? ዋት ዱ ዊ ኮል ኢት? መክተፊያ ዛትስ ኢት። ቾፒንግ ቦርድ ዊ ኮል ዳት ቾፕ። መክተፍ ይሆናል፣ መፍለጥ ይሆናል። ኦራይት ስለዚህ ሽንኩርትን ዊ ቾፕ፣ እንጨትን ዊ ቾፕ እንፈልጣለን። እዚህ ጋር ግን ቾፕ መክተፍ ከሆነ ቦርድ ነው የሚለው ይሄ። ስለዚህ እንደ ቦርድ ነው አይደለ? ብዙ ጊዜ መክተፊያ ዊ ኮል ዳት ቾፒንግ ቦርድ፣ ቾፒንግ ቦርድ። ኬትል፣ ብሌንደር፣ ዊስክ፣ ሮሊንግ ፒን፣ ቾፒንግ ቦርድ። እንግዲህ ይሄ ነገር ሲሰራ ደብተርና እስክሪፕቶ ራይት፣ ወረቀትና እስክሪፕቶ ቢኖር ጥሩ ነው። ቾፒንግ ቦርድ ሌላ ቦታ ጻፉ ብትባሉ ደብል ፒ መሆኑን ኦና ኤ መኖሩን እርግጠኛ ትሆናላችሁ ማለት ነው። ኔክስት ኢዝ ቦል። ቦል እንዳትሉ ኳስ እንዳይመጣ፣ ቦውል አልልም። ኮል ዳት አ ቦል። ቦል እቺ ሳህኗ ማለት ናት። ኦራይት ኢትስ አ ቦል። ኦራይት ሃው አባውት ዲስ ዋን? ኢትስ ኤፕረን። ኪችን ውስጥ ነን እንግዲህ ዛሬ። ዊ ኮል ዳት ኤፕረን፣ ኤፕረን እንላለን። ያው ከየታችኛው ልብስ እንዳይቆሽሽ ምናምን የምንለብሰው ነገር ዳት ኢዝ ኤፕረን። ሃው አባውት ዲስ ዋን? ነምበር ኤይት ኢዝ teapot. It's a teapot. Teapot. አንዳንድ ጊዜ ያው ከቅጠል ጋር አሁን ማፍላት የለም እኮ ከላይ እንትን እናስቀምጥና ቅጠሉን እዛ ውስጥ አድርገን ትኩስ ውሃ እንጨምራለን። እናጠለውና በምንድን ነው የምናጠለው? ማጥለያ ምንድን ነው? ወይኔ ማጥለያ ምንድን ነው በእንግሊዝኛ? ማጥለያ ኢዝ ስትሬይነር። ስትሬይነር ዊ ኮል ዳት ስትሬይነር። ኦ ግሬተር መፈቅፈቂያው ነው። ኦኬ ብዙ ጊዜ ካሮት ምናምን ድቅቅ ብሎ እንዲወጣልን እዛ ላይ ስናሸው ከስር ይወጣል። ዳት ኢዝ ግሬተር፣ ዳትስ ግሬተር። ግልጽ ነው። ከአንድ እስከ አስር
ያለውን አያቸውት። ኦራይት፣ የምደጋግመው እንዲገባችሁ ነው። ኬትል፣ ብሌንደር፣ ዊስክ፣ ሮሊንግ ፒን፣ ቾፒንግ ቦርድ፣ ቦል፣ ኤፕረን፣ ቲፖት፣ ስትሬነር፣ ግሬተር። ግልጽ ነው። ኦራይት፣ አስሩን አይተናል። አስር ልጨምርላችሁ። ቀጥሎ ያለውንም እዩት። ኦኬ፣ እንዴት ጠቃሚ እንደሆነ የምታውቁት ገባ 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 እያለን ስንሄድ ነው። ዲስ ኢዝ ቲቸር ንጉስ። አይል ቢ ባክ። ኬትል፣ ብሌንደር፣ ዊስክ፣ ሮሊንግ ፒን፣ ቾፒንግ ቦርድ፣ ቦል፣ ኤፕረን፣ ቲፖት፣ ስትሬነር፣ ግሬተር። ጭልፋ ጋር እንምጣ እስቲ። ጭልፋ ደግሞ ምንድን ነው? ጭልፋ አቤት አቤት! ብራቮ! ይሄን ካወቃችሁ ጭልፋ ምንድን ነው? ብሪንግ ዘ ጭልፋውን አምጣ። ብሪንግ ዘ እንዴት ልበል? ሌድል ታውቁት ነበረ? የምታውቁት ከነበረ በጣም ቆንጆ። ኦኬ፣ እንግሊዘኛቸው ጥሩ ነው የምላቸው ተማሪዎች እንኳን አንዳንድ ጥቃቅን ነገር ስሞች ያስቸግራቸዋል። ኦኬ፣ ዊ ኮል ዳት ሌድል፣ ሌድል። ኦልራይት፣ ሃው አባውት ዲስ ዋን? ኮርክ ስክሩ። ስዕሉ ስላለ አትቸገረውም። ዊ ኮል ዳት ኮርክ ስክሩ። ስክሩ ድራይቨር ታውቃላችኋል? ስክሩ ድራይቨር ሲባል ይሄ እንትን መፍቻ። ብዙ ጊዜ ስክሩ ማለት እንደዚህ ቅርጽ ያላት ነገር እዚች ጋ ያለችውን አይታችሁ ከሆነ ኦራይት፣ ላይክ እንደ ስፕሪንግ ነገር ኖት አክቹዋሊ ስፕሪንግ፣ ከቅርጹ ታውቁታላችሁ። ሶ ዊ ኮል ዳት ኮርክ ስክሩ። ኮርክ ስክሩ ብዙ ጊዜ እንደዚህ ይታሰርበትና ወደ ላይ ስትመጣ ስናደርገው ኦራይት ይከፈታል። ስለዚህ ኮርክ ስክሩ የምትጠቀሙበት ከሆነ ታውቁታላችሁ። ዲስ ኢዝ አ ፕሌት። ዩዥዋሊ ጠፍጠፍ ሲል ፕሌት ነው የምንለው። ኦራይት፣ ይሄኛውን ቦል ብለን ነበር ትዝ ይላችሁ ከሆነ ሳህን። ዲስ ኢዝ አ ቦል ኢን እንግሊሽ፣ ኢትስ አ ቦል። እዚህ ጋ ግን ኢትስ አ ፕሌት። ኦራይት፣ ፕሌት። ቢላዋ፣ ይችን ሁላችሁ ታውቋታላችሁ። ለየት የሚያደርገው የዚሽ ነገር መኖር ነው። የኬክ ናይፍ። ኦራይት ነው። ዩሴይ ናይፍ። ኬ ምን ይሰራል? ናይፍ፣ ናይፍ። ኦራይት፣ ናይፍ። ሃው አባውት ዲስ ዋን? ፎርክ፣ ኢትስ አ ፎርክ። ኦኬ፣ ሹካ ሲሆን ዊ ሴይ ኢትስ አ ፎርክ። ጊቭ ሚ ዘ ፎርክ። ዲስ ኢዝ አ ፎርክ፣ አ ፎርክ። መጥበሻስ? መጥበሻ ምንድን ነው? ፍራይንግ ፓን፣ ፍራይንግ ፓን። ፍራይ መጥበስ ማለት ነው፣ እሳት ላይ ፍራይ። ስለዚህ አንዳንድ ጊዜ ድርጊቶቹን ይጠቅስና ቅድም አሁን ምን ብለን ነበረ? ሮሊንግ ብለናል ቅድም። ላይክ ሮሊንግ ፒን፣ ሮል ስለሚያደርግ እዛ ላይ ሮሊንግ ፒን አለን። ቾፕ መክተፍ ስለሆነ ይሄንን ደግሞ ቾፒንግ ቦርድ አለን። ኦኬ፣ ቾፒንግ ቦርድ አለን። እዚህ ጋር ደግሞ ስንመጣ ፍራይ መጥበስ ስለሚሆን ፍራይንግ ፓን ይሆናል። ፍራይንግ ፓን መጥበሻ ለማለት ዊ ሴይ ፍራይንግ ፓን። እንግዲህ ስለ ሹካ ካነሳን ከጎን ፎርክ ካልን እቺ ደግሞ አለች ስፑን። ሉክ አት ዘ ስፔሊንግ ስፑን፣ ስፑን። ድስትን ብዙ ጊዜ እንደዚህ ዊ ሴይ ሶስ ፓን፣ ሶስ ፓን። ከመያዣ ጋር ነው ይሀብቺ እንደዚህ የምትነሳው ነው። ዊ ዶንት ዩዥዋሊ ሀብ፣ አሁን የለንም በብዛት። ዲስ ኢዝ አ ሶስ ፓን። ኦራይት። አንዳንድ ጊዜ ደግሞ በጣም ቀላል የሚሆኑ እንደነዚህ አይነት ነገሮች ናቸው። ኦፕን መክፈት ከሆነ ኦፕነር ከፋች ይሆናል። ካን አሁን ካን ኦፕነር ካን ኦፕነር ስንል
ጣሳዋ ላይ አድርገን እንደ እያሽከረከርን ኦራይት የምንከፍታት ዳት ኢዝ ካን ኦፕነር። ኢንተርኔት ላይ ያሉ ስዕሎቻቸው አይ ሚን በትንሽ ቅጽ ሊያሳይን ይችላል። ኦኬ የኮፒራይት ጣጣ ፍራቻ ነው እዛ ውስጥ የማልገባው። ኢትስ ካን ኦፕነር አሳ መክፈቻ ይሆናል። ኦፕነር ስንል እንደዛ። አሁን ካን ኦፕነር እሱ ከሆነ እሺ፣ ቦትል እቺ መክፈቻዋስ ለምሳሌ ኮካ፣ ፋንታ ምናምን የምንከፍትበት እሱ ምን ይሆናል? ይሄ ካን ኦፕነር ከሆነ ያ ምን ይሆናል ማለት ነው? ቦትል ኦፕነር፣ ቦትል ኦፕነር፣ ቦትል ኦፕነር እንለዋለን ማለት ነው። ኦራይት ኦፕነር፣ ይሄኛውን ካን ኦፕነር ብለን እዚህ ጋር ስንመጣ ደግሞ ዊሰይ ቦትል ኦፕነር፣ ያው ጠርሙስ መክፈቻ እንለዋለን ማለት ነው። ዲስ ኢዝ ዘ ኢዚየስት። ግላስ ሁለት እንደሆነ እዩ። ሁለት ኤስ አለ። ግላስስ አንልም። ድሮ በጣም የምጨነቀው ሁለት ኤስ እያለ ለምን ግላስ ይባላል ነበር የምለው። ኦራይት ኢትስ ግላስ ኤንድ ዲስ አማርኛ ሁሉ ይመስለኝ ነበር ማግ ሲባል። ኦራይት ማግ፣ ማግ ስንል ዲስ ኢዝ ኤ ካፕ ቦርድ። የልብስ አይደለም ይሄ ካፕ ቦርድ። ሲኒ ብቻ አይደለም የሚቀመጥበት፣ በት ካፕ ከሚለው ወተን ኦራይት ዊ ሴይ ካፕ ቦርድ እንላለን። ካፕ ቦርድ ካፕ ቦርድ ስንል አንድ ላይ ካፕ ቦርድ፣ ካፕ ቦርድ። ኦኬ እዚሽ ድረስ ካያችኋት ሪቫይዝ ላድርግላችሁና ፈጠን ፈጠን እያልኩ ኦራይት ዲስ ኢዝ ሌድል ጭልፋ ሲሆን ሌድል፣ ኮርክስክሩው፣ ፕሌት፣ ናይፍ፣ ፎርክ፣ ፍራይንግ ፓን፣ ስፑን፣ ሶስፓን፣ ካን ኦፕነር፣ ቦትል ኦፕነር፣ ግላስ፣ ማግ፣ ካፕቦርድ። ሰባት ያህል ትቀራለች። ሰባቷን በደንብ ይዋት። ይሄ ጠቃሚ አይደለም ስታዩት ራሳችሁ? ኦራይት ቀጥሎ ደግሞ ወይ ልብሶች ውስጥ እንገባለን፣ በሚቀጥለው የቤት እቃዎች ውስጥ ደግሞ እንገባለን። በጣም አስፈላጊ እንደሆነ ታዩታላችሁ። ዲስ ኢዝ ቲቸር ንግሩስ። አይል ቢ ባክ። ኪፕ ዋቺንግ። ዲስ ኢዝ ኪችን ሲንክ። ኪችን ሲንክ ታቋት። ስዕሉን ስታዩ ኪችን ሲንክ ማለት እንዲህ ማለት ነው። የግድ እኮ ማለት የለብኝም። ስዕሉ ካለ ዊ ኮል ዛት ሲንክ። ኪችን ሲንክ፣ ኪችን ሲንክ እንለዋል። ሲንክ ነው የምንለው፣ ስሙን እንደዛ ነው። ኔክስት ኢዝ ፍሪጅ። እዩት፣ ፍሪጅ ፎር ሾርት። ፍሪጅ ሬፍሪጅሬተር ኖ ኖ ኖ፣ እንደሱ ከማለት ዩዥዋሊ አንዳንድ ጊዜ ስሞችን አጫጭር አድርገን ነው የምንጠቀመው። ዊ ኮል ዛት ፍሪጅ፣ ፍሪጅ ነው የምንለው። ራይት ፍሪጅ። በኤፍ ቦታ ቢ ቢቀመጥ ብሪጅ ይሆናል። ድልድይ ስፔሊንግ እንድታዩ ነው። እግረ መንገድ ብሪጅ ድልድይ ነው፣ የኪችን እቃ አይደለም። ራይት ሶ ሴይ ፍሪጅ፣ ፍሪጅ። በኤፍ ቦታ ቢ ቢገባ ብሪጅ ይሆናል። ኦራይት ኔክስት ኢዝ ሲዘርስ። ሲዘርስ ብዙ ጊዜ ኤስ ይቀመጣል። አንዳንድ በጥንድ በጥንድ ያሉ ነገሮችን ለምሳሌ ዊ ሴይ አይ ግላስስ፣ ሱሪ ለማለት ደግሞ ትራውዘርስ እንላለን፣ ሾርትስ እንላለን፣ ቁምጣዎች። ዩ ሲ በፔር ስለሚቀመጥ ኤሶች አሉ። የሲዘርስ ስፔሊንግ ብዙ ጊዜ እንግሊዘኛቸው ጥሩ የሆነ ስፔሊንጋቸውም ጥሩ የሆነ ጥሩ እንግሊዘኛም እየተናገሩ እናንተ ብቻ አይደላችሁም። ኢቨን አሜሪካዊውም እንግሊዛዊውም ሊጠየቅ ይችላል። ሲዘርስ ከተለመደው ስፔሊንግ አይነት ወጣ ስለሚል አንዳንዴ ይጠየቃል። ሲዘርስ ኤስ ሲ ተጽፎ ኤስ እና ሲ ራይት፣ ከዛ አይ ሁለት ኤስ ኦአርኤስ ሲዘርስ። አቤት አቤት፣ ብትጠየቁ እንዴት ነበር የምጽፉት? ኦኬ ኔክስት ኢዝ ጃግ። ጆግ የምንለው ኢዝ ጃግ። ራይት ኢትስ ጃግ። ዊ ኮል ዛት ጃግ። ጃግ ስዕሉ ስላለ
ኦልራይት ባልዲ ለማለት ሴይስ ባኬት ባኬት ነምበር 20 ኢዝ ባኬት። መጥረጊያ ምንድን ነው? መጥረጊያ መጥረጊያ ብሩም እስ ብሩም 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 ካለ ደግሞ ማን አለ አብሮ? ብራቮ! ይህን ካወቃችሁ ሶስት ፊደል ናት። ሶስት ፊደል መወልወያ ኤም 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 ስል መወልወያ እንዳትሉኝ አደራ። ኤም ሞፕ ኢትስ ሞፕ ሞፕ። የመጨረሻ አንድ ትቀራለች። ሶፕ አደራ። ኤስ ኦ ኤ ፒ ነው። ኤስ ኦ ኤ ፒ ኤስ ኦ ዩ ፒ ኤስ ኦ ዩ ፒ ካረግን ሌላ ትርጉም ነው ያለው። ከዚህ ውስጥ ሱፕ ነው ሱፕ። እዚህ ግን ሶፕ ሶፕ ሳሙና ይሆናል ማለት ነው። ግልጽ ነው ይሄ። ስለዚህ እነዚህን ነገሮች እነዚህን ስሞች ቢያንስ ዋና ዋና የሚለውን ነው እንግዲህ የመረጥኩት። ኦኬ፣ ዋና ዋና የሚለውን ነው እስከ 31 ድረስ ጠቅ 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 እያደረግኩላችሁ እዩት። አንድ ላድርግላቸውና እዩት። ከዛ በኋላ ያው ስፔሊንጎንም አትቸገሩ፣ ሳታዩት ለመጻፍ ሞክሩ። ፔድል፣ ብሌንደር፣ ዌስክ፣ ሮሊንግ ፒን፣ ቾፒንግ ቦርድ፣ ቦል፣ ኤፕሮን፣ ቲፖት፣ ስትሬነር፣ ግሬተር፣ ሌድል፣ ኮርክ ስክሩ፣ ፕሌት፣ ናይፍ፣ ፎርክ፣ ፍራይንግ ፓን፣ ስፑን፣ ሶስፓን፣ ካን ኦፕነር፣ ቦትል ኦፕነር፣ ግላስ፣ ማግ፣ ካፕቦርድ፣ ኪችን ሲንክ፣ ፍሪጅ፣ ሲዘርስ፣ ጀግ፣ ባኬት፣ ብሩም፣ ሞፕ፣ ሶፕ። ግልጽ ነው። ኦራይት፣ እንግዲህ ኮሜንቶቻችሁ ላይ አሳውቁኝ ከተጠቀማችሁበት። ኦኬ፣ ይሄን ነገር ወደውታል እንድል አድርጉኝ። ዝም ካላችሁ ወይ ባይጠማቸው ነው ብዬ ሌላ ውስጥ እንዳልገባ። ቃላት በጣም በጣም አስፈላጊ ስለሆኑ ፕሊዝ እነዚህን እዩዋቸው። ስትጠየቁ ለመመለስ ሞክሩ። ኦራይት፣ በሚቀጥለው ደግሞ የቤት ውስጥ እቃዎችን ደግሞ ይዤላችሁ እመጣለሁ። ኦራይት፣ ያዘጋጀሁት አለ እንደ ሁኔታው እንደ ቀን ወይ የልብስ አይነቶችን ኮት፣ ሸርት፣ ድሬስ እነዚህ እነዚህም በጣም አስፈላጊዎች ስለሆኑ እንደ ቮካብለሪ እንደ ቃል። ኦራይት፣ ታንክ ዩ ፎር ዋቺንግ ኤንድ ዶንት ፎርጌት ቱ ላይክ ሼር ኤንድ ኮመንት። በነገራችን ላይ ለጀማሪዎች ብዬ የጀመርኩት አለ። አሁን ጥሩ ሞቅ ሞቅ እያለ ነው። ንጉስ ቤዚክ ኢንግሊሽ የሚላለ ንጉስ ቤዚክ ኢንግሊሽ የሚላለ እሱን ገብታችሁ እዩት። ወይም በኮሜንቱ የመጀመሪያው ላይ ሊንኩን አስቀምጥላችኋለሁ። ፕሊዝ ጀማሪ ነኝ እኔ የምትሉ ድንገት ይሄን ያያችሁ ካላችሁ ከቁጥር አንድ ጀምሩ። እንዴት እንደምትወዱት ታዩታላችሁ። ኦኬ፣ ብዙ ያዩትም እሱን ነው። ራይት፣ በጣም ከተከፈተ በጣም ጥቂት ጊዜው ነው። ኦራይት ፕሊዝ ንጉስ ቤዚክ እንግሊሽ ወይ ሊንኩን አስቀምጥላችኋለሁ። ፒን አድርጌ ላይ ይቀመጣል። እሱ ውስጥ ግቡና አዩ። ዲስ ኢስ ቲቸር ንጉስ። ሲ ዩ ኔክስት ታይም ኤንድ ባይ ፎር ናው።